ስልክ ላይ ስልኬን ወስዶ ሚስቱ መስሎ እንደ ሴት አርጎ ያወራኛል። እሱ ለካ ፎቶ ፖስት ማረገው ፌስቡክ ላይ ፕሮፋይል ማረገው ይልክላታል። እሷ የተደረደረው ሁሉ ፎቶ ጠይቃ በመጨረሻ ላይ የታለ የናቴ ፎቶ ብላ ጠይቃቸዋለች። በቁም ነገር ካወራ አወራ ካላወራ ብሎክ አርጌህ ለሚስትክ ነው መልክላታል። መጀመሪያ ስታገኘኝ ያነባችሁንም ባኔ መቼ ማረሰው ትዳሬን ራስ ትቼ ወዳንቺ ጋር እንደዚህ እየተጀናጀነችብኝ ነው ሚስቴ ምናምን ያልሆነ ነገር ማለት ነው ያወራ። ስልኮች ላኪልኝ እያለ ስልኮች ከዚህ ሀገር ወደዛ እንድልክለት ስልኮች ብዙ ስልኮች ይልክልኛል። ኮሊ ነበረ የሆነ ኮድ ቁጥር ማለት ነው አንድ ቁጥር አጉሎ ላከልኝ። ጸባይሽ ታይቶ ይላክልኝ። በፍንጣሪ ስመታኝ ለህክምና መጣይ ደግሞ ምን ይልክ ጠራሁኝ ማለት ነው። በጣም ታገልኩት በጣም ተደበደበኝ ማለት ሲያስፈራራኝ ተደባደብን የለለ ተደባደብን አሸነፍኩት። እሱም አስሬ ተነፍሰ እና እንዳጋጣሚ ሆኖ ቀኛዬን ተጎዳ ማለት ነው። ወደ ግማሹ ሲሞት እኔ ደግሞ እግዚአብሔር አትሞችን ብሎ እኔን ተረፍኩ ማለት ነው። የጭካኔው ጭካኔ በአንድ እግሩ በእጅ ይዞ ነው እንትን ያለኝ ማለት ነው። እና በዛን ሳ ሳሸንፈው ነው ራሱን መቆጣጠር ያልቻለው። ምንድን ነው አሁን እነሱ በሶስት ቀን ውስጥ ልጅሽን ሰጧት? የት ሀገር ነው የሰጧት? ተመልሳ ስትመጣ ስንት ዓመት ሆኗት ነበር የመጣችው? ስትሄድስ ስንት ዓመት ነበረች? በስንት ዓመት ነው የሰጧት? ያኔ አንድ ዓመት ከምናምን እያለች ነው የሰጧት ወይንስ ምንድን ነው? አንድ ዓመት ከአራት ወሯ ነው። እኔ ዓመት ከምናምኗ ነው። በስምንት ወሯም ሁሉ ትድካለች፣ በጣም ትሄዳለች። ጠንካራና ቀጫጫ ሆነ። ከዛ እኔ ልክ ዓመቷን እንትን ብዬላት ነው ክርስትና እንዳላስነሳኋት ክርስትና አስነሷት ብዬ ጽፌ ሰጥቻቸው ምን ብያቸው እና ሶስት ቀን አሁን ከቤሩት ተመልሼ እንደመጣሁ ምንም አያመጡም ብዬ የሆነ ከኋላ እንትን ብዬ ሰውን ይዤ ሄጄ ምናምን ቀጥ ብዬ ነው የገባሁት ማለት ነው። ስገባ የዛ ጊዜ ስጓል። ከዛ አያውትም ሙሉ እጅ ነው ጃኬት የለበስኩት። ከዛ ሴትዮዋ ጮሁ። ጾም ነበረ የዛሬ ስንት ዓመት ማለት ነው። ልክ እንደዚህ ሁለት ወር ጾም ነበረ፣ ፋሲካ ጾም ነበረ። ከዛም እሳቸው ከቤተክርስቲያን ከገብርኤል ሲገቡ እኔም ገባሁኝ። ልክ ሚስቱ ስታየኝ አለቀሰች። በጣም መልካም ሰው ናት። አለቀሰች፣ በጣም አለቀሰች። ለካ እነሱ አግኝተዋት መጥታ ሄዳለች ማለት ነው። ሁለት ጊዜ ነው የመጣችው በነገራችን ላይ ሲነግሩኝ ማለት ነው። የመጀመሪያው ጊዜ አስተርጓሚው ብዙም አስኮን ሰፈር ስለማያውቅ ተመልሰው አጥተው ይሄዳሉ። ከዛ ሁለተኛ ዙር ነው የመጣችው። ስድስተኛ ዓመቷ ማለት ነው ከገባች። በጥቅሉ ስንት ዓመት ሆናት እና የት ሀገር ነው ያለችው? ያለችበትን ሀገር ስዊዘርላንድ ነው የሚለኝ እሱ። ከዛ ተመልሼ ከሄድኩ በኋላ ወደ ቤሩት በጣም ያወራኝ ነበረ። ከሚስቱ ላይ ለሚስቱ ስልክ ሰጠኋት፣ ስልኬን ማለት ነው የቤሩትን ማለት ነው። ከዛ ወንድምየውም አንዱ ስልክሽን አስቀምጠሽ ድጋሚ ስትመጣ እንድትገናኝ በስነስርዓት ስልክሽን አስቀምጠሽ ትክክለኛ ስምሽን አስቀምጠሽ ሂጅ አለኝ ማለት ነው። ያችን ሰው የተቀመጠችው እንደዛ ጮሃ ጮሃ ማነው ተራሩቶ ነው የሰጣት ምናምን አሉ። እውነት አልተወራም። ልክ እኔ ስመጣ እውነት ነው ያላልኩት ነገር ምንድን ነው፣ ልክ እኔ ወደ ቤት እየገባሁ ያለ እሳቸው አይተውኝ ያለውን ፎቶ ልቅምቅም አድርገው ደብቀውታል እንዳላይ ማለት ነው። ከዛ ልጁ ደግሞ የት አለ ፎቶ ዝዝጋ የነበረው ፎቶ የት አለ ይላቸዋል። የአባታቸው ሞተውና እህታቸው ምናምን ነው ያለው ፎቶ እኔት አደረጋችሁት አለ ሲል፣ ከዛ በስልኳ የተነሳችውን ፎቶ ያነሷትም ፎቶ ይቺ የእህቱ ልጅ ላኪላት ብሎ በሼሪንግ እንዳለ ላከልኝ፣ የላኩል ፎቶ ማለት ነው። እንጂ ፎቶ ሊሰጡሽ ፈቃደኛ አልነበሩም እናትየው ጭምር። እትየዋ በጣም ከባድ ናቸው። እንዳለ ቤት ገብተው ከቤተ ክርስቲያን ነው የገቡት እንዳለ ከጾም እንትን ብለው ዘጠኝ ሰዓት ላይ ያንን ፎቶ ልቅምቅም አድርገው ደብቀውታል፣ የታጠበው ምናምን ማለት ነው። ከዛ ፎቶ የት አለ ሲላቸው ተተያዩ። ይገባኛል እኔ ከዛ የት አለ ምናምን ሲላቸው አለባበሱ ምናምን ከዛ ተፈጣጠጡ። ከዛ ስልክሽ ላይ ያለውን ፎቶ እንዳለ ላኪላት አላት። እንዳለ ላከችልኝ፣ በብሉቱዝ ነው የላከችልኝ ትዝ ይለኛል። ያችን ፎቶ ወደው ፌስቡክ ላይ ነው የለቀኩት።
ደነገጠ። ከሚስቱ ስልክ ላይ ስልኬን ወስዶ ሚስቱ መስሎ እንደ ሴት አድርጎ ያወራኛል ማለት ነው። እንደዚህ ያወራኝ ያወራኝ ቀጥታ ደወለልኝ ማታ ላይ። ምንድን ነው ስለው ይቅርታ በድዬሻለሁኝ፣ አየሽ ልጃችንን ምናምን አለኝ። ወደ 3 ዓመት አወራዋለሁ እንደዚህ ያለችበትን ስልኳን። ኦልሬዲ እሱ ይገናኛል እሱ ብር እንድልክለት ነው የሚፈልገው። ስልክ ላኪልኝ ይለኛል። እንደዚህ የሆነ በቃ በገንዘብ ልኬለት የሆነ እሷን አድራሻ እንድሰጠኝ እንደዚህ ምናምን ማባቢያ ይፈልጋል። አረብ ሀገር ሆነሽ ይፈልጋል፣ ብር እንድትልኪለት ይፈልጋል። ግን ሚስቱ በጣም ስደትን ያየች ናት። ዱባይ ወደ 8 ዓመት ሰርታ የመጣች ናት። አለቀሰች። የኔም ልጅ ቢሆን የኔም ህይወት ታሪክ ቢሆን እንደዚህ ነው ብላ አለቀሰች። ተላቀስን። ሂጂ ግቢ ያለችኝ ቤት ገባን። ቁጭ ብለን እንትናል ማለት ነው። ምንም አላሉ ቢያሉ ቡና ይፈላሉ ምናምን ምንም ያሉት ነገር የለም። ደነገጡ። እንደዚህ ደፍራ ትገባና እንደዚህ እንትን ትላለች አላሉ። በ3 ቀን ውስጥ ነው ያችን 3 ቀን ጮሃ ጮሃ ነው። ከዛም በኋላ እንደሰጧት የሰጡትን ኬዛ ምናምን እንደሰጡት ሊያወሩኝ አልፈለጉም። ኬዝ ማውጣት አልፈለጉም። በቃ ደበቁ ራሳቸው ማለት ነው። ከእነሱ ጋር ግንኙነት ኮንታክት እንዳለ ሳቅ የሆነ ልቤ ዋጥ አለ። ተናደርኩኝ ከሀገር በመውጣቷ። በእርግጥ ለራሷ ጥሩ ነው። እኔ ግን እውነትም አክስቴ ጋ ነው ያለችው። መሀን ስለሆነች አክስቱ እንደዚህ አሳልፈው ይሰጧታል ብዬ ፈጣሪ በመ አላማ። ስንት ዓመት ሆናት ማለት ነው? አሁን እድሜዋ ስንት ነው? 17 ዓመት። አሁን ልጅሽ ከአንድ ዓመት ከምናሽና አላይሻት ማታቂያት አላቃትም። አባትየው ምንም መረጃ ሊሰጥሽ አልቻል። አይፈልግም። እዚህ እንደመጣሁም ቀጥታ ያወራል። እኔ እንደው ምን አልኩት፣ በቃ እሞላሃለሁ እና እንደዚህ ደብተር ይሰጠናልን አለ እዛ ውስጥ እንደዚህ ወስድሃለሁኝ እንደሞላካለሁ እንደዚህ እና እንደዚህ ሳወራው ይህ ገብርኤልን ብቻ ትክክለኛ ስልኳና ኢሜሏን ላክልኝ፣ እኔ ልክልሃለሁ። ይሄ ግን እውነት ቃሌ ነው፣ በፈጣሪ እጅ በመብርሃን እጅ ነኝ። ትክክለኛ ልጅ አድራሻዋን ላክልኝ፣ እኔ እልክልሃለሁ። ችግር የለም። አንተ ወንድሜ ነክ እኮ የተዋለደ አይለያየም፣ እንደ ወንድም ነክ እለዋለሁ ማለት ነው። ከዛ የምን ወንድም ነው? እኔ ትዳሬን ራሱ ትቼ ወደ አንቺ ጋር እንደዚህ እየተጀናጀነችብኝ ነው ሚስቴ ምናምን ያልሆነ ነገር ማለት ነው ያወራል። የሆነ እኔ ማሳመኛ ነው፣ ነብር የሆነች ሚስት ነው ያለችው፣ ሰርታ የምታድር ህይወቷን እንትን የምትል እና እንደዚህ ያወራኛል። ሲያወራኝ ከዛ ደከመኝ፣ በቃ ፋይዳ ለሌለው ወሬ ምን ይሰራልኛል? ከዛ እሱ ለካ ፎቶ ፖስት ማድረገውን ፌስቡክ ላይ ፕሮፋይል ማድረገውን ይልክላታል ለእሷ። እናትሽ አረብ ሀገር ነው ያለችው የመኖሪያ ፍቃድ ስለሌላት ወደ ኢትዮጵያ መግባት ስላልቻለች ነው እና እንደዚህ በውጭ ስለምኖር ነው ምናምን ይላታል ማለት ነው። ከዛ ምንም እንዳያየኝ በቃ ብሎክ አደረኩት፣ አጠፋሁኝ። ፌስቡክም ቀይር ብሎክ አደረኩ። አንድ ጊዜ ምን አደረገኝ እንደዚህ ላደረገው የቻልኩት ቁጥር ያለችበትን ፕላስ 14 6 ምናምን ነገር ነው መነሻውን አድርጎ ስልኬ እንትን ላይ ረስቼው ስወርድ ጠፋብኝ። ስልክ እና በሻንጣዎች ምናምን ወደ ቤት ስመጣ እንጂ ልኮልኝ ነበረ የሆነ ኮድ ቁጥር ማለት ነው። አንድ ቁጥር አጉሎ ላክል፣ ጸባይሽ ታይቶ ይላክልሻል ማለት ነው እና ላኪልኝ፣ ስልኮች ላኪልኝ እያለ ስልኮች ከዚህ ሀገር ወደዛ እንድልክለት ስልኮች ብዙ ስልኮች ይልክልኛል። ከዚህ የገዛው ወደ እሱ ጋር ስልክ ይሸጣል፣ ስልክ ቤት አለ። ከዛ ሲልክልኝ ጥቅም እንደሚፈልግ እየተጫወተብኝ እንደሆነ ማውራት እንደሌለብኝ ብሎክ አረኩት፣ በቃ አጠፋሁ። ከዛ ሚስቱ በጎን ማውራት ጀመረች፣ እሷንም ብሎክ አረኳቸው። ብሎክ በቃ አላወራቸውም። ወደ 8 ዓመት 3ኛ ዓመት ይንጃለሁ። የሚገርም ታሪክ ነው የምትነግሬን ያለሽው። ከሚስቱ ጋር ሆኖ ነው እንደ አዲስ አሁን እሷን ልተው ነው፣ ከሌላ ሰው ጋር እየሄደችብኝ ነው፣ ከአንቺ ጋር መቀጠል አንቺን ማግባት እፈልጋለሁ ሲልሽ የነበረው? ከዛ እንደዚህ ሲል ውሸት መሆኑን እሱ ሲጀመር ምንም የሌለው እንትን ነው። እሷ ዱባይ ወደ 7 ነው 8 ዓመት ሰርታ ወደ ከታ ነው ቡራዩ ቤት ገዝታ የኖረች የምታኖረው ሴት ናት። አንድ ወንድ ልጅ አንድ ሴት ልጅ ወልዳለታለች። መጀመሪያ ስታገኘ ያነባችውንም ባኔ መቼም አረሰውም እና አዋሳ ነኝ ምናምን ብሎ እንደዚህ ሽርሽር ላይ ነኝ እንጆይ ላይ ነኝ ምናምን ብሎ እንትን ሲል በስልኬ ሼሪንግ ፍንሾ አደረኩት ማለት ነው። ሲያወራ ምናምን እንደ ትልቅ ሰው እናውራ አልኩት።
ስራ ላይ ነኝ። በዛ ላይ ደግሞ ስፍር አለስክንድሪያ ትባላለች። በሙቀት ሰዓት ነው ተነስተን እዛ ስፍር ስራ ላይ ነኝ። ልጆች ነው ቤቢሲተር ነው የምሰራው እንደዚህ እና ከነሱ ጋር ምንም እንደዚህ ደጅ ላይ ያሳየሁትኝ እና የዛን ጊዜ ግን በውስጤ ያቺ በቀል ስላለች አነሳሁትኝ ፎቶ ማለት ነው። ከዛ አስቀም አንተኝ እና ለምስትክ ነው ምልክልክ በቁም ነገር ካወራ ካላወራ ብሎክ አድርጌ ለምስትክ ነው ምልክላታል። ከዛ እሷ እንድትረበሽ ስላልፈለኩኝ ሴትነትን ስለማቀው አላረኩትም እኔ አስፈራራሁት ልክላት። እሷ በእኔ ላይ እንዲህ እያደረገች ትዳሬ ልትበትነው ነው ያንቺ ግፍ ነው መሰላለኝ ማለት ነው። የሚገርም ታሪክ ነው የምትነግሪን። ሚስቱም ኖራ እንደገና ደግሞ አሁንም ደግሞ ከአንቺ ጋር መገናኘት ይፈልጋል። ይደንቅ ነው። ስለዚህ አሁን ስንት ዓመት ሙሉ ተገናኝተሽ አታውቂም? ከነሱ ጋር ግንኙነትሽን አቋርጠሻል? ሁለት ዓመት ከምናምን ማለት ማውራት አልፈለኩም። ምን ይለኛል ባለቤቴ አታውሪ እሱ ስለሷ መረጃ ብዙ ነገር ስላንቺ መረጃ እየነገራት ነው ምን እንደሚላት ምናምን አታውቂም እና አታውሪው በቃ ለኝ። የእውነቱን ነው ማውራት አቆምኩኝ ስለእውነትም። ለምን በቃ እኔም ደከምኩኝ። ስራ ላይ ያለሁ ይረብሸኛል። ላንቺ ብዬ ነው ቤት ያልሄድኩት ስራ ቦታ ነው እንትን ያልኩት ይለኛል። የማድረው እዚህ ዋይፋይ ያለኝ ይላል። እዛ አስኮ ጋር ገብርኤል እንትን ጋር ማለት ነው ወደ ገብርኤል ማሄጃው ጋር እሺ እያልኩትኝ ከዛ አወራው ነበረ። የሆነ ትጓጓለህ ጓል ምንም ጥያቄ የለውም። በዛ ላይ የመጀመሪያ ልጅ ነች። ገና አንድ አመት ከምናምን እያለች ነው ያየሻት። 16 ዓመት አላየሻትም። ናፍቆቱም ቀላል አይደለም። ከዛ በቃ ሳወራው ምንም ነገር የለም። እዚህ ቀይ መስቀል አስመዘገብኳት። እዚህ ቀይ መስቀል በነገራችን ላይ እዚህ ህብረት ነው መስቀል ስናገር የሌላ ለኢትዮጵያ እንደዚህ እንትን የለም። ሌላ ዜጋ ቢሆን ሄደው እስከ ሀገሩ ድረስ ሄደው ይጠየቃል ለሱ ማለት ነው መጠየቅ። ግን የኛ የአበሻ የኢትዮጵያን በትክክለኛ ስለዚህ የሚሰራ እንትን እዚህ ቀይ መስቀል ውስጥ የለም። አህማር ሰላም ይሉታል እዚህ የለም። ሰው ወንድ የሚከራከርልን የለም። አስተርጓሚ ወይ ኤርትራዊ እንጂ እንደዚህ የሚከራከርልሽ የለም። ሌላ ሀገር ዜጋ ቢሆን ግን የሌላ ሀገር ሰው ቢሆን አሁን ለምሳሌ ሱዳኖች አሉ። ሱዳን ሄደው መከራከር መጠየቅ እሱን ይችላሉ። ግን ኢትዮጵያ ውስጥ የለም አሉኝ። ፎቶ አላኩኝ። የእሱን ፎቶ ላኩ። እንዳለ የተነሱ ፎቶዎች ስላሉ ጠብቅ ያሉኝ እየተከታተልኩ መልስ አልሰጡኝም። አንድ ጊዜ እንደውም በስህተት ሱዲን መስሎኝ ሱዲን ላይ በጣም ፈልገውልኝ ወደ 6 ወር የለም። በዛ በሱዲን ውስጥ እንደዚህ በእንትን የመጣ የለም አለ። እዚህ በጣም ጎበዞች ናቸው ይፈልጋሉ። አጥተው መጡ። መልስ ሰጡኝ። 6ኛው ወር ላይ ሰጡኝ። መልስ የለችም አሉኝ። አሁን የስዊዘርላንዱንም ራሱ እየጠበቅኩ ነው ማለት ነው። ስዊዘርላንድ ስለመኖሩ አሁንም እርግጠኛ ነሽ ብሎኛል። የት ነው ያለችው ስለው ማታ ላይ ነው ጠጥቶ ይሁን ምን ይሁን አላውቀው ሲድን ስዊዘርላንድ አለኝ ማለት ነው። ያለችው እዚህ ሀገር ነው ምናምን ብሎ እንደ ሲድን ስዊዘርላንድ ምናምን ብሎ እንደዛ ነገረኝ ማለት ነው። አሁን በምን አይነት ሁኔታ ነው ያለሽው? እንግዲህ አሁን ዛሬ ምናልባትም ወይ ከአንድ ከሁለት ቀን በኋላ ለቶልጂ ቲቺ ይሆናል። እየሰጋ ግን ኢንተርቪዋችንን ሳንጨርስ ምጥሽ እንዳይመጣና እንዳን ነው እሱ የሱም ከሆነ እንግዲህ እሰየው ነው እድለኞች ነን ማለት ነው። ስለዚህ ከዛ በኋላ አግብተሽ ነው ያለሽው? እዚህ ያው አግብቼ ነው የምኖረው። ግብፅ ያው ምን አይነት ሁኔታ ግብፅ መጣሽ? እኔ ወደዚህ ስመጣ መጀመሪያ እንዳልኩ እኔ ወደ የትኛውም ሀገር ስደት ስወጣ በህገ ወጥ አልወድም። በቃ በፓስፖርት ነው ሁሉን ነገር የምንቀሳቀሰው ማለት ነው። ወደዚህም ስገባ በህጋዊ ነው እንጂ በህገ ወጥ የሄድኩት የመጀመሪያ ጊዜ አይኔን ፎርጅድ አድርገውልኝ ቪዛ ሲቆይ አይኗ ምንድነው የዛን ጊዜ ፎቶ ተመርጦ ነበር የምወጣው የሚኬደው። አይኗ ምንድነው አይኗ የሚያም ምናምን ነገር ስለመሰላቸው የበሽታ ስለመሰላቸው የህመም ሲመስላቸው ህመም አይደለም አልኩት ማለት ነው። ለሱዳኑ ደላላ ነበረ። ከዛ ያለውን ነገር በአስተርጓሚ የዛን ጊዜ አረበኛው የለም ስነግረው
ይሄን በዝጋ ቀይሮ ያንዱ ላንዱ ላይ አርጎ ሾ እንትን አርጎ ፎቶ ሾ አርጎ በቁጥሩ ጠኔኝ ጥሩ ለከሻ 15 ቀን ቪዛ መጥቶ ሄድኩኝ። ትዝ ይለኛል የታህሳስ ገብርኤል ጊዜ ነው ትዝ ይለኛል። እና ወደዚህም ስመጣ አሶዋን ላይ ወደ 3 በጣም ትልልቅ ኢንተርቪው አርገውኛል። ለህክምና እንደመጣ ነው እንደምገባ ነው የነገርኳቸው። እንደገና ደግሞ የውሸት ሳይሆን በህጋዊ ነው በህጋዊ ቪዛ ነው ይጨረሰልኝ። ብዙ ብር ከፍዬ ነው የገባሁት። ኢትዮጵያዊ ነው ባልሽ? አዎ ኢትዮጵያዊ ነው። እንዴ ምን ጠርጥራለሁ? አይ ምናልባት ግብፃዊ ከሆነ ብዬ ነው። የመጀመሪያ ልጅሽን ነው የምትወልጂው ወይንስ ከዚህ ቀደም ልጆች ነበሯችሁ? ላ ከሱ የመጀመሪያ ነው። ለአንቺ ሁለተኛ? ለእኔ ሁለተኛ፣ ለእሱ አራተኛ። የሴታን ጆሬደ አሁን እንግዲህ እሷን በመፈለግ ሙከራ ውስጥ ከአባቷ ጋር በጣም ብዙ ጥረት አድርገሻል። እኛም ጋር ይሄው ወራት አስቆጥረሻል። ወረፋ መጠበቅ ስትጀምሪ በብዙ በብዙ እየደወልሽ ነበረ። ስራ ጫና ከስራ ብዛት በወቅቱ አልመለስልንሽም። በዚህም ደግሞ ትልቅ ይቅርታ እንጠይቃለን። ያው መቼም አሁን ጾም ነው፣ ይቅርታችን እንደምትቀበይን ተስፋ እናድርግ። መጨረሻ ነው ተራሽ እየደረሰም አካባቢ ሲደርስ ድርስ መሆንሽን ከተነጋገረን በኋላ አይ ከመውለድሽ በፊት ይህንን ፕሮግራም እናደርጋለን ተባብለን ተነጋገርንና እነሆ እግዚአብሔር ፈቅዶ ቀኑ ደርሶ ዛሬ ተገናኝተን ይህንን መሰናዶ እያሰናዳን ነው። አሁን ምንድን ነው የሚሰማሽ? ወንድ ይሁን ሴት አውቀሻል? ወንድ ነው። ወንድ ነው። ወንድም አገኘች ማለት ነው። እንግዲህ በጣም ከባድ ነው። እናት ልጅን በአንድ ዓመት ከምናምን ተነጥቆ በሶስት ቀን ውስጥ ወደማታውቀው ሀገር ሄዶ 16 ዓመት ሙሉ ሳይገናኙ መኖር፣ እንደገና ደግሞ ሌላ ልጅ እግዚአብሔር ፈቀደና ወንድ ልጅ ደግሞ ወልደሻል። ልብሽ ምን ይነግርሻል? መቼ የምታገኛት ይመስልሻል? ወይንስ ሳታገኛት የምትቀር ይመስልሻል? እንዴት ነው የእናትና የልጅ ግንኙነት? የማይነገር አንድ የመንፈስ የሆነ ይሄ ነው የማይባል ግንኙነት አለ። ልብሽ ምን ይነግርሻል? እኔ እንደዚህ ላይ ነበረ። ለማዘርዳይ ሲሆን ማዘርዳይ ብላሻለች ብሎ ይነግረኛል ማለት ነው። እና እዚህ ስነግረው ኢትዮጵያ ቁጥር ቀጥታ ይደወልልሻል ሲለኝ የልጅ አባት ነው እለዋለሁ። ከዛ ማዘርዳይ ብላሻለች ለእናቴ አድርስ ብላኝ ነው የሚለኝ ስለው ይቅርታ አድርጊልኝ፣ ያለፍሽ ህይወት ማንሳት አልፈልግም፣ ግን ይህን ሰውዬ ባታወሪው ደስ ይለኛል። ዘመድ ካለሽ በስነስርዓት በህግ ራሱ ማስጠየቅ ይቻላል ይለኛል። ሁሌ ማለት ነው ውስጡ እንደዚህ ሲለኝ፣ እምነት አለ በፈጣሪ አንድ ቀን አገኛታለሁ። እነሱን ሳናገራቸው እህቶችንም ሆነ ወንድሞችንም ሳናገራቸው ከሱ ጋር ጨርሺ የሚሉት ነገር አለ። ከሱ ጋር ጨርሺ ይላሉ ሁሌ ማለት ነው። በቃ ምንም አይነት መተባበር እንደማይፈልጉ ምንም አይነት ለእኔ ፍንጭ መስጠት እንደማይፈልጉ ይነግሩ እንትን ይሉኛል። ከሱ ጋር እነሱንም በጎን ጣሊያን ያለች እህቱን ውጭ ያለው ወንድም ሁሉን ነገር አውርቻቸዋል። ግን ከሱ ጋር ነው እንድጨርስ የሚፈልጉት ማለት ነው። በቃ ከሱ ጋር ጨርሽ ነው፣ እዛው ከሱ ጋር ጨርሽ ነው። ግን እሱ ሳይሆን እውነት ነው እነሱ ሳይሆኑ ከእሱ ጋር ነው መጨረስ ያለብኝ ብዬ ማስባለሁ። አንዳንድ ጊዜ አስታራቂ ሆነው ያለውን እውነት እየተናገሩ ልክ አይደለም እች ልጅ አለ እናት ማደግ የለባትም ትክክለኛ እናቷ ነች ብለው መሀል ገብተው ሊያስታርቁና ሊያስማሙ ይገባ ነበር። እናቱ በህይወት አሉ? በነገራችን ላይ አሉ፣ እህቶች አሉ፣ ወንድሞች አሉ፣ ሁሉም ያውኛል። የእናቱ የእህቶቹ ስልክ አለሽ? ቅድም እንዳልኩ ባለፈው ስልክ ሲጠፋብኝ ጠፍቶብኛል ቁጥራቸው፣ የእሱን ቁጥር ልኬልሃለሁኝ። አይ መልካም ነው። አባት የእናትየውንም የእህቶቹንም ያክስቷን ያክስቶቿን ማለት ነው ስልክ ብናገኝ እነሱንም እስኪ ይህን ነገር እንዴት ታዩታላችሁ ብለን ለመጠየቅ እንሞክራለን ብዬ አስቤ ነው። ግን እስኪ እንመለስ ወደዛ። ልብሽ ምንድን ነው የሚነግርሽ? እንግዲህ አንድ ቀን አገኛታለሁ ብለሽ እያሰብሽ ነው። ያ ቀን መቼ ነው? ሩቅ ነው ወይንስ ምን ይሰማሻል? ምንም ይሄ እርግጥ ምን ሊሰማሽ እንደሚችል ማሰብ ቀላል ነው፣ ግን ስሜቱን ከአንቺ ስሜቱን ከምትረጁ ሰው ልስማው ብዬ ነው። እኔ አገኛታለሁ ብዬ አስባለሁ። ለምን እንደማስብ ታውቃለህ? እሷ ሁሌ የእናትነት ጥያቄ አለ። እንደውም አንድ ፎቶ እጇን እንቀርገዋት እዚጋ ያየኸው ፎቶ ካለ ቆማ ፎቶ ነው የምጠይቃቸው። ፎቶ ቆማ ጠይቃ እናትየዋ ቁጭ ብለው ያሉኝን ነገር ነው የምነግርህ። የተደረደረውን ሁሉ ፎቶ ጠይቃ የመጨረሻ ላይ የት አለ የእናቴ ፎቶ ብላ ጠይቃቸዋለች ቤት እንደመጣች። ከዛ እንቅ አድርገው አረጋግተዋት ከዛ የእናትሽ እንደዚህ እንደዚህ ነው እና
ወደ ሀገር መቋታችን ምናም ብለው አረጋግተው ይነግሯታል ማለት ነው። አሁን የሷን ፎቶ አይተው በቅርብ የሚያቋት ሰዎች ይሄንን ቪዲዮ አይተው ተርጉመው እንዲነግሯት ለሷ ለአባቷ መልእክት አስተላልፊላቸው ልጅሽን በተመለከተ። አዎ ያው እንግዲህ ያው ደረጃ አጥናፉ ነው ስሙ ደረጃ። ይሄ ነገር የተከሰተው 17 አመት ሆኖታል። ሁሉን ነገር በትግስትም አይቻለሁ ለሆኝ ሁሉንም ነገር በጸብም አይተናል። ሁሉን ነገርም በመሐላችን ማንንም ሳይኖር አንተና እኔ እግዚአብሔር ሁሉን ለእግዚአብሔር ፍርዱ ለእግዚአብሔር ትተን ያለችበትን ብታገናኘኝና ለማይቀር ነገር መገናኘት ለማይቀር ነገር መጎዳዳቱ ምንም ጥቅም የለውም ክፋት ምንም አይጠቅም ብዬ ነው ማስበው። ስለዚህ አሁን ትልልቅ ሰዎች ነን ለእግዚአብሔርም ብለ እግዚአብሔር ሁሉን ነገርም ትቶ ያገናኘኝ ደስ ይለኝ። ስለዚህ እኔ ሀናንታ ይባላለሁ እናትሽ ነኝ። እኔ ብዬ የጠራሁሽ ሳያት ደረጃ አጥናፍ፣ እነሱ ግን ሙሉ ደረጃ ብለውሻል። ያው እንግዲህ እነሱ ባሉሽ ስም ነው ሙሉ ደረጃ። እኔ እናትሽ ሀናንታ ታየሁ ነኝ። ጥሬ ያለሁኝ እኔ ለፍቻ አለሁኝ። እዛ ጋር ምን እንዳሉሽ አላውቅም። እኔ ሁሌ እየፈለግኩሽ ነው። ረጅም አመትም ከሱ ጋር ብዙም ነገር አውርተንበታል። ህይወትሽ ኑሪ ነው እያለኛለሁ። ስለዚህ እኔ ደግሞ ፍለጋዬን አላቆምኩም። እንደማገኝሽም እርግጠኛም ነኝ። ያው ጊዜ ይፈጃል እንጂ አይዞሽ እንግዲህ 17 ዓመት ያለ ልጅ ቁጭ ብለሻል። አሁን ደግሞ እግዚአብሔር ፈቃዱ ሆኖ ወንድ ልጅ ትወልጂ ነው። እውነት ፈጣሪ ፈቅዶ ብታገኛት አሁን ማልቀስ አይገባሽም፣ ጭንቀት አይገባሽም። ድርሰነሽ እግዚአብሔር ከፈቀደ ነገ ከነገ ወዲያ ምናልባትም በዚህ ሳምንት ውስጥ ልትወልጂ ትችያለሽ። ከወለድሽ በኋላ ደግሞ ደውለንም ያው እንኳን ማርያም ማረችሽ ማርያም በሽልም ታውጣሽ እንልሻለን። እንደው ግን መጨረሻ ላይ ግብፅ ያላችሁን ሰዎች ሁሉንም ሳገኝ የምጠይቀው ጥያቄ ነው እና ከዚህ ከአባይ ግድብ ጋር ተያይዞ የነበረው እሰጥ አገባ የነበረ ጊዜ የነበራችሁ ህይወትና ኑረት ምን ይመስላል? ሰላም ነው ያሳለፋችሁት? ኢትዮጵያውያን ላይ ምንም አይነት መገፋት ምናምን አልነበረም? አንዳንድ ቦታ ላይ አሁንም ያወራሉ እኮ በፊት ድፍርስ ውሃ ነበር የሚመጣው አሁን ጥርት ያለ ውሃ መጣ ይላሉ ማለት ነው። ሆስፒታልም ስትሄድም ውሃ ይዘን ካየውን ራሱ በሃይላንድ ውሃ ትጠጡ ይላሉ። ያው እያሳሳቁ ማለት ነው። ውሃችንን አጠጡ ይላሉ። አረብ የተባለ ቀስ ብሎ ለምን ውሃችን ነው ምናምን ይላከፋሉ። ግን ያው እኛ መንካት አይችሉም። በአንድ ሰው በቀን $6 ነው ከኛ ይጠቀማል ሰውየው። እንደውም ጭማሪ ይፈልጋሉ። እና ከልብ አድርገን ነው የምናመሰግነው ለሰጠሽን ጊዜ። ድርስ ነፍሰ ጡር ገብሽ ሊያም ይችላል አቀማመጥሽ በጣም ብዙ ቦታ እንዲመችሽ ቀያይረናል። ስለሰጠሽን ጊዜ አድርገን ነው የምናመሰግነው። ያለፉት 10 ወራትንም ባለመታከት ታግሰሽናል። ምናልባት መውለጃሽ አካባቢ ተገናኝተን ተሳክቶ ቀጠሯችን ሰምሮ ይህ መሰናዶ ሊሰናዳ የሆነው በወለድሽ ማግስት ምናልባት የልጅሽንም ድምፅ ልትሰሚ እግዚአብሔር ፈቅዶና ወዶ አድርጎት ሊሆን ይችል ይሆናል አናውቅም። ለማንኛውም ግን ለሰጠሽን ጊዜ ከልብ እናመሰግናለን። በመጨረሻ ረምትው ነገር ካለ ብቻ እድል ሰጥሻለሁ። እኔም አመሰግናለሁ። በቃ እንግዲህ እናንተንም እግዚአብሔር ስጥል እድሜ ጤና ይስጥልኝ። ምንም አልልም። እግዚአብሔር ልቦና ይስጠን ይስጣቸው ይስጠን የሚባለው ልቦና ሰጥቷቸው እንደ ድሮው ሳይሆን ከጊዜው ጋር እንደ ሰለጠነ ሰው ሆነን ብንነጋገርበት ጥሩ ነው። መልካም እውነት ነው የምለው። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ለዛሬ የነበረን መሰናዶ ይሄንን ይመስል ነበረ። እንግዲህ በተለይ አና ልጅ ቤተሰቦች የሆናችሁ አባቷ፣ አክስቶቿ፣ አጎቶቿ ይሄንን ቪዲዮ የምታዩ ከሆነ እናት ይኸው 16 17 ዓመት ሙሉ ልጇን አላየችም። ከአንድ ዓመት ከምናምን ወሯ ጀምሮ ልጇን እንግዲህ እናንተው ራሳችሁ በምታውቁት መልኩ ወደ ውጭ ሄዳለች፣ በስደት ያለች አሁን ድርስ ነፍሰ ጡር ነች። የመጀመሪያ የበኩር ልጇን ትናፍቃለች። እንደገና ደግሞ ሁለተኛ ልጅ ወልዳለች። አባትም ይህንን ቪዲዮ እያየህ ከሆነ እርግጥ አንተ በሌላ ትዳር ሆነህ ሌላ ወልደሃል። ይኸው እናት ደግሞ ሌላ እንደዚሁ ወንድ ልጅ ልትወልድ ነው ለልጃቸውና ውሎ አድሮ መገናኘታቸው ላይ ቀር እናትና ልጅ ተለያይተው ምንም የተሻለ የሰመረ ህይወት አይገጥምም። በሰው ልጅ ምን ቢሳካ ምን ድሎት ላይ ብትሆን አንተ መስጠት በምትችለው ፍቅር ልክ እናት እጥፍ አድርጋ መስጠት ትችላለች። እንደ በአካል ተገናኝተው ፀጉሯ እንዳብሳ ግንባሯን ስማ ልጄ እያለች መነካካት እድሉ ባይኖራትም ስልክ ደውላ ልጄ እናቴ ተባብለው ቢኖሩ እሰየው ነው እና ይህንን ለማድረግ የሚያስፈልገው ቀና ልብ ነው እና እንደው አንተን ብትሆን የአባት የአንተን ቤተሰቦች የሱን ቤተሰቦች ነንችሁ
ይህ እናትና ልጅነት አጥሩ ምንም የሚያተርፍ ነገር ስለሌለው በዚህ አጋጣሚ ይህንን ቪዲዮ የምታየው ከሆነ ብትተባበሯት ብትነግሯት ያለችበት እንድታሳውቋት ሰየው ነው እንላለን። እናትና ልጅ ተነጣጥለው ባይኖሩ እኛም ፈቃድ ነው። ይህንን ፕሮግራም የተከታተላችሁ የኢትዮኢንፎ ቤተሰቦችም አብራችን ስለቆያችሁ ከልብ አድርገን ነው የምናመሰግነው። አናን ማግኘት እንፈልጋለን፣ ልናጽናናት እንፈልጋለን፣ መረጃ ልንሰጣት እንፈልጋለን። ስለ ልጇና ቃል የምትሉን ካላችሁ ስልኳ እዚህ ቪዲዮ ላይ ከስር ይሄዳል። ቀጥታ እኛን ማግኘት ከፈልጋችሁ በእኛም በኩል ልታገኙ ትችላላችሁ። ከወለደችም በኋላ እንኳን ማርያም ማረችሽ ለማለት የምትፈልጉም ካላችሁ ስልክ የእሷም የእኛም ስልክ እዚህ ቪዲዮ ላይ አለ ማለት ነው። በነበረን ቆይታ ላይ ሀሳብ አስተያየቶቻችሁን በደንብ አድርጋችሁ እስካሻችሁ እስከቻላችሁ ጥግ ድረስ ቢታረም ቢታረቅ የምትሉትን በሙሉ ልትሰጡን ትችላላችሁ። አብራችሁን ስለቆያችሁ ግን እጅግ በጣም ከልብ አድርገን ነው የምናመሰግነው። ሁሌ እንደምንለው ሁሌ እንደምንመኝላችሁ በልብ እያላችሁበት ክፉ ሳይነካችሁ ንግ ሳያልፋችሁ እግር ጫማ ለራስ ጥላ ሳታጡ በምቾት ትኖሩ ዘንድ ወደድንም ፈቀድንም። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወለናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።